በሞስኮ በተካሄደው የኢነርጂ ሳምንት ዓለም አቀፍ ጉባኤ ላይ ፕሬዝዳንት ቭላድሚር ፑቲን እንዳሉት የአውሮፓ ህብረት የሚፈልግ ከሆነ ሩሲያ ተጨማሪ የተፈጥሮ ጋዝ ከጉዳት በተረፈው የኖርድ ስትሪም 2 በኩል ለመጪው ክረምታቸው ልታቀርብላቸው ትችላለች። የኖርድ ስትሪም 2 የጋዝ ማስተላለፊያ መንታ ቅርንጫፎች መካከል አንዱ በተፈጸመው ዓለም አቀፍ አሻጥር ከደረሰበት ጥቃት የተረፈ በመሆኑና ያፈሰሰ የሚገኘው አንዱ ቅርንጫፍ ብቻ በመሆኑ በዚሁ በተረፈው ቱቦ የጋዝ አቅርቦቱን መስጠት እንችላለን ብለዋል ፑቲን። ይኸው የኖርድ ስትሪም 2 ከጉዳት የተረፈ ማስተላለፊያ በአመት 27.5 ኪዩቢክ ሜትር የተፈጥሮ ጋዝ ማቅረብ ይችላል። ይህም የመላው አውሮፓ የጋዝ ግዢ ወይም ኢምፖርት 8% ያህል ነው። ክረምቱን መትረፍ ከፈለጉ የአውሮፓ ሀገራቱ ይህንኑ መጠቀም ይችላሉ። ኳስዋ ያለችው በአውሮፓ ህብረት እግር ላይ ነው ብለዋል ፑቲን። ከዚህ ሌላ የተጓደለውንም የተፈጥሮ ጋዝ መጠን በቱርክ በኩል በጥቁር ባህር ቀጠና አዲስ የአቅርቦት መስመር ወይም አዲስ የአቅርቦት መረብ በመፍጠር ለአውሮፓ ሀገራቱ ለማቅረብም ሩሲያ ዝግጁ ናት። የሆነ ሆኖ የአውሮፓ ደንበኞቻችን ፍላጎታቸው ከሆነ ብቻ ይሄ ይፈጸማል ብላለች ሞስኮ። በፎረሙ ላይ ሩሲያ ባልተረጋጋው የኢነርጂ ዋጋና የአቅርቦትና የፍላጎት አለመመጣጠን እንደማንኛውም ሀገር የሚያሳስባትና የአውሮፓ ደንበኞቻችን ችግራቸውን የሚያስተጋግሱበት አማራጭ ማቅረባቸውን ቭላድሚር ፑቲን በከፍተኛ የኢኮኖሚ የበላይነትና ከፍታ ነግረዋቸዋል ነው የተባለው። በጂኦፖለቲካዊ ጠባብ ፍላጎታቸው ማዕቀብ በሚል የተረጋጋውን ገበያ የበጠበጡ አካላትንም ወቅሰዋል። ከዚህም ሌላ የኖርድ ስትሪም 1 እና 2 የተፈጥሮ ጋዝ ማስተላለፊያ ቱቦዎች ላይ የተፈጸመው ጥቃትም የዓለም አቀፋዊ ሽብርተኝነት ተግባር ነው። ከዚህ ዓለም አቀፍ አሻጥር ጀርባ ያሉ ወገኖች በአውሮፓ ህብረትና በሩሲያ መካከል የነበረውን ጠንካራ ግንኙነት እንዲበጠስ የሚፈልጉና የአውሮፓ ኢንዱስትሪዎች አቅምና የገበያ ስፋትና መጠናቸውም እንዲዳከም የሚፈልጉ ወገኖች ናቸው ብለዋል ፕሬዝዳንት ፑቲን። በቀጥታ ስም ባይጠሩም ከምዕራባውያን መካከለም እነዚህ ወገኖች እነማን እንደሆኑ አባባሉ ከመጠቆም አይተናነስም ብለዋል ሺንዋ የቻይና ዜና አገልግሎት። በኖርድ ስትሪም የማስተላለፊያ መስመሩ ላይ የተፈጸመውን ወንጀል ለማጣራት ጀርመን፣ ዴንማርክና ስዊድን ሩሲያን ሳይካትቱ የጀመሩትን ምርመራም ሞስኮ የነውር ሥራ ስትል አውግዘዋለች። የመሰረተ ልማቱና የግዙፉ ጋስፕሮም ባለቤት የሆነችው ሩሲያ እሷ የሌለችበት ማጣራት ተቀባይነት የለውም፣ የመሰረተ ልማቱ ባለቤትና ተጎጂዋን ሳይካትት የሚደረግ ማጣራትም ሌላ ፖለቲካዊ ሴራ ነው ብላለች ሞስኮ። በመስመሩ ላይ የተቃጣው ጥቃት አሻጥር ያክል የማጣራት ውጤቱም ያው አሻጥር ነው የሚሆነው ብላለች ሩሲያ። ሩሲያና ቱርክ በካዛኪስታን በተደረገው ቀጠናዊ የኃይል ጉባኤም ባደረጉት የኢነርጂ የሁለትዮሽ ውይይትም ሞስኮ ተጨማሪ የተፈጥሮ ጋዝ ለአውሮፓ ህብረት በቱርክ አዲስ የማስተላለፊያ መረብ በኩል ማቅረብ እንደምትችል ተወያይተው ተስማምተዋል። ይሄ ለቱርክ ሰርግና ምላሽ ነው የሆነው። ሩሲያ ያቀረበችው አዲስ የማስተላለፊያ መስመር አማራጭ የተፈጥሮ ጋዝ እንደ እህል ውሃ ኢኮኖሚያቸው ለተራበው የአውሮፓ ሀገራት ለማቅረብ ብቻ ሳይሆን ጣራ የነካውን ዋጋውንም ለማረጋጋትና ገበያውንም ወደ መደበኛ ደረጃ ለመመለስ ይረዳል ነው የተባለው። ካሁኑ በርካታ የአውሮፓ የኃይል ኩባንያዎች ለዚሁ አዲስ የሩሲያ የተፈጥሮ ጋዝ የማስተላለፊያ መስመር የጥቁር ባህር መስመር ፍላጎት እያሳዩ መሆኑ ነው የሚነገረው። በሩሲያ ዩክሬን ግጭት ቀጠናውና ዓለም በኃይል ጥረትና የዋጋ ውድነት እያነከሱ ባለበት ቱርክ ጂኦግራፊያዊ አቀማመጧ ያጎናጸፋትን ይህን አዱኛ ለመጠቀም እየተጋች ነው ተብሏል። እግረ መንገዱን ደግሞ አሁንም ሩሲያ በአውሮፓ ህብረት ላይ የኢኮኖሚያዊ የሚዛን ክብደቷን የምታሳይበት ይሆናል ይላሉ የኢኮኖሚ ተንታኞች። በርካታ የምዕራባውያን መልቲናሽናል ኩባንያዎች ደግሞ የኃይል ምርት የማምረቻ ወጪ ጣራ በነካበትና የጉልበት ዋጋም በተወደደበት ሁኔታ ፊታቸውን የተሟላ ሎጂስቲክስና በአንጻራዊነት ከምዕራብ አውሮፓ የረከሰ የጉልበት ገበያ ባለባት ቱርክ ላይ ትኩረታቸውን አድርገዋል። በተዳከመው የውጭ ምንዛሪ ምክንያት በቱርክ የጉልበት ዋጋ ከምዕራብ አውሮፓ በስድስት እጅ ይረክሳል። ከሁሉም በላይ ባህር ገብ የሆነውና ለሩሲያም ለአውሮፓም አገናኝ ቁልፍ ጂኦግራፊያዊ አቀማመጧ ወደ አውሮፓ ህብረት በአጭር ጊዜና በተመጣጣኝ የትራንስፖርት ዋጋ የኃይል ምርት ማቅረብ ማስቻሉ ፑቲን አውሮፓውያን ከፈለጉ በሚል የመረጧት የቱርክ ማስተላለፊያ አዲስ መስመር ለኩባንያዎቹ ሳቢ ሆኗል። ይህም ደግሞ ቱርክን በቀጠናው የሎጂስቲክስና የኃይል ማምረቻና ማስተላለፊያ ፓወር ሃውስ ወይም የኃይል ማዕከል ያደርጋታል።
ጀርመንና ጣሊያንን ጨምሮ የብዙዎቹ የአውሮፓ ሀገሮች በቀጣዮቹ የፈረንጆቹ ዓመት ወደ ኢኮኖሚያዊ ድቀት ወይም ሪሴሽን ይገባሉ ተብሎ በዓለም አቀፉ የገንዘብ ተቋም IMF ጭምር በተተነበየበት ሁኔታ ይህንን የሩሲያ ልክስና አይናቸውን ሳያሹ ይቀበሉታል በሚል የተነበዩት የምዕራባውያን የኢኮኖሚ ተንታኞችም ናቸው። በማዕቀቡ ሩሲያ አልተጎዳችም። የነዳጅ ዘይቷም ሆነ የተፈጥሮ ጋዝ ምርቷ እንደ ቻይናና ህንድ የመሳሰሉ ግዙፍ ኢኮኖሚዎችን ጨምሮ እንደ ሰሜን ኮሪያና ማይናማር የመሳሰሉ ሀገሮችም ለዘመናት ነዳጅ ለተጠማ ኢኮኖሚያቸው በሩሲያ የተጣለው ማዕቀብ ከሰማይ የወረደ መና ነው የሆናቸው። የተጎዱት በአሜሪካ እንደ ተፈለገ የሚጠመዘዙት ማዕቀብ ጣዮቹ ራሳቸው አውሮፓውያን ነው የሆኑት። ይህንን እና ሃንጋሪ በአደባባይ ጉባኤ ተናግረውታል። ያሁኑንም አዲስ የቱርክ ማስተላለፊያ መስመር ከተፈጸመ ሩሲያ ኢኮኖሚያዊና ፖለቲካዊ የበላይነት ታገኝበታለች ተብሏል።